እስካሁን ብለም ጆይን ያደርጋችሁ ጆይን ያደርጋችሁ ደግሞ ሰው መጋበዝ ያቃታችሁ ለእናንተ በጣም አሪፍ ሀሳብ ይዤላችሁ መጥቻለሁ። መጨረሻ ላይ ደግሞ በጣም የምትጠቀሙበት ቲፕ አስቀምጨላችኋለሁ። በመጀመሪያ ስንመጣ ብለም ልክ እንደ ኖት ኮይን ነው፣ ነገር ግን በጣም ፌር የሆነና አንድ ሰው 10 ሰዎች መጋበዝ የሚችልበት በጣም ፌር የሆነ ማንም ሰው ትልቅ ደረጃ ስለደረሰ በጣም እሱ ጋር ብዙ ብር ማያገኝበት እንዲሁም ደግሞ ትንሽ የሆነ ደግሞ ትንሽ ሰው ስላለው ማይጎዳበት አሪፍ የሆነ ፕላትፎርም ነው እና ይሄን ነገር ለእናንተ ቶሎ ሰው መጋበዝ ከፈለጋችሁ ከኛ ቴሌግራም ላይ ልክ እንደምትመለከቱት 100 በላይ ሊንክ አስቀምጭላችኋለሁ። አሁን ማስቀምጥላችኋል በየሰከንዱ የተለያየ አዳዲስ ሊንክ ኢንቫይት ሊንክ እያስቀመጥኩላችሁ ስለሆን እዛ ላይ ገብታችሁ ጆይን ማድረግ ትችላላችሁ። ብለን መግባት የምትችሉ በኢንቪቴሽን ብቻ ነው እንጂ ዝም ብላችሁ ሄዳችሁ መግባት ስለማችሁን ነው። እንዲሁም ደግሞ እናንተ ኢንቫይት ማድረግ አቅቷችሁ 10 ሰው ካልሞላላችሁ ደግሞ አሁንም ከኛ ቴሌግራም ቻናል ላይ የእናንተን ፖስት እያደረግን ስለሆነ ከኔ ላይ ዲኤም ታደርጉልኝ ያላችሁ ወዲያው እኔ 18000 በላይ ሰብስክራይበር ካለው ቻናሌ ላይ ፖስት አደርግላችኋለሁ። ከዛም እናንተ 10 ሰው ይሞላላችኋል ማለት ነው። ልክ እንደዚህ ያደርጋችሁ መግባት ቻላችሁ። የቴሌግራም ቻናሌን ከላይ አስቀምጫላችኋለሁ። እንዲሁም ደግሞ መጨረሻ ላይ ለእናንተ ነገራችሁ ያስቀምጥኩላችሁ ቲፕ ሁላችሁም መጨረሻ ላይ በየቀኑ የሚሰጣችሁን መጫወቻ ካርድ አትጫወቱበት። ምክንያቱም ከዚህ የተሻለ ነገር እየመጣ ነው ስለተባለ መጫወቻ ካርዳችሁ የምትቆጥቡት መክራችኋለሁ። ለተጨማሪ መረጃ ፎሎ ማድረግ እንዳይረሳ። ይመቻችሁ።